እምሰማያት ወረደ ወመላእክተ አቁተ ወማርያም ተወልደ እሙነ ኮነ ልደቱ በቤተልሔም ተወልደ ወበናዝሬት ተአስነ ወአስተርአየ ገሃደ እሙነ ኮነ ልደቱ ውእቱ አክሊለ ሰማዕት ውእቱ መዳን የነገስት ኖላዊ ሆሙ ለአሕዛብ እሙነ ኮነ ልደቱ ብርሃነ ኮነ ምጻቱ ለመዳኒነ ክርስቶስ በልደቱ ተርወ ሰማይ ወበጥምቀቱ ተአውቀ መለኮቱ መንግስቱ ሰፋኒት ዘእም ቅድመ ዓለም ንውስውቱ አልቦ መልእክት ለመንግስቱ ኦፍፀ አዳ ንጉስ አንበሳ ወልድ ወሬዛ ተጠምቀ በማ ይ ተናገሮሙ ሰላመ ወአፍቀሮሙ ፈድፋደ